ያደረጋችሁ ለምን ብትሉ ካላማሰላችሁት ይይዛል ይጎረናል። አሁን ሙቅ ሳይማሰል ሲቀር እንዴት ነው የሚሆነው? ረጅም ሰዓት ካልተማሰለ ሙቅ እንደሚጎረና ሁሉ ይሄም እንደዛ የሚሆን ባህሪ ያለው ለምን እንደ ሙቅ ነው የምንሰራው ማለት ነው። ስለዚህ ምንም ስኪን ተከተክ ድረስ ማለት ነው ማማሰያ ማማሰል አለብን። ስኪን በደንብ ስኪን ተከተክ ድረስ እኛ ከአጠገቡ ዙር ማለት የለብንም ማለት ነው። እና እዚህ ላይ ምን አድርጋለሁ? ቅመምም ጨምሬያለሁ። ነጭ ቅመም ግማሽ ማንኪያ እዚህ ላይ ምን ተጠቀማለሁ ማለት ነው። እንደምትመለከቱት ጨው ጨምርበታለሁ ማለት ነው። አነስ ያለ ጨው ሳይበዛ። እዚህ ጋር ደግሞ እንደምትመለከቱት ማለት ነው ፓስታው እየበሰለ ነው። ፓስታ ያው በመብሰል ላይ ነው ያለው። ፓስታው በደንብ መብሰል አለበት። እዚህ እንደ ሶስ ማለት ነው። ያው ምንም አይነት የጓጓላ የለውም ምክንያቱም እያማሰልኩት ነው ሁሉም ሰዓት ማለት ነው። መማሰል አለበት። ካልተማሰለ እንትን ይላል ይጎረናል። ስለዚህ እስኪን ተከተክ ድረስ ማለት ነው እንዲህ እናማስላለን። ከዚህ በመቀጠል ምን እጨምርበታለሁ? ትንሽዬ የበቆሎ ዱቄት ጨምራለሁ ማለት ነው። የበቆሎ ዱቄት አነስ ያለ ነው የሚጨመረው ማለት ነው። አንድ ማንኪያ የበቆሎ ዱቄት እጨምርበታለሁ። የበቆሎ ዱቄት እጨምርበታለሁ አንድ ማንኪያ። አሁንም እሱ ምን እንትን እንዳይል የምጠቀመው ይሄኛውን ነው እንዳይጓጉል ማለት ነው። መከደን የለበትም፣ አይከድንም። ያው ሁሉም ሰዓት ማለት ነው ማማሰል ነው። እስኪ የሚፈላ ድረስ ማማሰል ነው። ያው እንደምታዩት ጓጓላ ምንም የለውም። የበቆሎ ዱቄት ጨምሬበታለሁ። እንደዚህ ካደረኩኝ በኋላ ማለት ነው አማስለዋለሁ ማለት ነው። እንደምትመለከቱት ሶሱ ስድስት ብርጭቆ ውሃ ነው ያለበት። ብዙም ማራለ ማለት ነው። እስኪ ወፍር ድረስ እሳቱ እንት ሲለው ሲንተከተክ ይወፍራል። ያው አሁን እንደምታዩት ምንም ቀጭን ነው በጣም ማለት ነው። ግን ኋላ ላይ እሳት በጣም እየመታው ሲሄድ ማለት ነው ይወፍራል። አሁን እንደምታዩት ይህ እንደምታዩት ማለት ነው ሶሱ እየወፈረ ነው እየተዋሃደ ሲሄድ በደንብ እሳት ሲነካው ማለት ነው። እንደዚህ ይወፍራል ማለት ነው። ቅድም በጣም ቀጭን ነበር፣ አሁን ደግሞ ያው ወፍራም ነው ማለት ነው። እንደዚህ ከወፈረ በኋላ በደንብ እስኪን ተከተክ ማለት ነው። አሁን እናማስለዋለን። ያው እዚህ ደግሞ ፓስታው በመብሰል ላይ ነው ማለት ነው። ይኸው ፓስታውን ማለት ነው በስሎቷል በእቃ ላይ አድርጌዋለሁ ማለት ነው። ያው እንደምትመለከቱት እዚህ ጋር ደግሞ ሻምፒኒዮን አለ። ያው ይሄ ማለት ነው ይህንን ምን አድርጋለሁ? ሻምፒኒዮን ማለት ነው እጨምረዋለሁ ማለት ነው። ፓስታው ላይ የበሰለው ፓስታ ላይ ማለት ነው እጨምርበታለሁ። እኔ የምጠቀመው ማለት ነው ግማሽ ነው። ያው የሆነ እንግዳ እንኳን መጥቶ ማይጠቀም እንግዳ ቢመጣባችሁ ማለት ነው በግማሽ
ይሄ ከሌለበት በኩል ቆርሳችሁ ወይ መስጠት ትችላላችሁ ማለት ነው። በግማሽ ነው የምጠቀመው፣ ግማሽ ነው የማደርገው ማለት ነው። ያው እንደምትመለከቱት ሶሱ ያው እዚህ ገና ነው ይቀርባል፣ ሶሱ ማለት ነው። ይህንን ሻምፒኒዮን እንደሱ እንደዚህ ካደረግኩም በኋላ እናደርጋለሁ። እዚህ ጋር ጃምቦ አለ ያው እንደምትመለከቱት ማለት ነው። ይህንን ጃምቦውን ምን አድርጋለሁኝ? እቆራርጠዋለሁ ማለት ነው። ጃምቦውን ይሄ እንደምትመለከቱት ነው። ይህንን እቆራርጠዋለሁ ማለት ነው። ጃምቦውን ያው እኔ ያደረኩት ሻምፒዮን ያው እንደምትመለከቱት ማለት ነው። በግማሽ ነው ያደረኩት። ግማሽ ማለት ተጠቃሚ ከሌለ ያው በግማሽ ማለት ነው። ጃምቦውንም ደግሞ እንደዛ ነው ማድርገው ማለት ነው። በግማሽ እንደዚህ ካረኩ በኋላ ምን አድርገዋለሁ? በጣም መተለቅ የለበትም፣ በጣም ትንሽ መሆን የለበትም። እለጥፈዋለሁ ያው እንደምትመለከቱት ከላይ ማለት ነው። ከላይ እንደሱ እንደዚህ አድርገዋለሁኝ እንደዚህ ማለት ነው። በግማሽ ነው እየጠቀምኩ ያለሁት። ይህንንም ግማሽ ነው የማደርገው ማለት ነው። ያንሳ እንደገና እንደምጨምር ማለት ነው። ሌላ ይሄ እንደምትመለከቱት ማለት ነው። ይሄን አክል እንትን ብየዋለሁ፣ ጨምሬበታለሁኝ። ከዚህ በመቀጠል ደግሞ ሶሱ ትንሽ ይቀረዋል፣ ገና ነው። ሶሱ በደንብ እንትን ካለ በኋላ ከደረሰ በኋላ ማለት ነው እጨምረውና ቺዙን አደርግበታለሁ ማለት ነው። ገና ትንሽ ይቀረዋል ሶሱ፣ ለዛ ነው እየተንተከተከ ነውን፣ ይቀረዋል ትንሽ እስኪወፍር ድረስ ነው። ያው እንደምትመለከቱት ሶሱ እንደዚህ ድረስ እንትን ብሏል፣ የተንተከተከ ነው ያለው። እስከዚህ ድረስ ይበቃዋል። ረጅም ሰዓት ነው እንትን ያልኩት እሳት ላይ ተውኩት። ያው እንደምታዩት ማለት ነው። አሁን ምን አድርገዋለሁ? ያው እዚህ ላይ ሶሱ ማለት ነው፣ እዚህ ላይ እጨምረዋለሁ ማለት ነው። እንደምትመለከቱት ያው እንደዚህ ከጨመረ በኋላ ምን አድርገዋለሁ? ውስጥ እንዲገባ በሹካ ማለት ነው። እንደዚህ አድርገዋለሁ ማለት ነው። ለምን ሶሱ ውስጥ ድረስ ዘልቆ እንዲገባ እንደዚህ ማለት ነው።
ይሄ እንደምታዩት ማለት ነው እስኪ ደረስ ድረስ በሹካ ከፈት ለፈት አድርጌ ያው እስከ ስር ድረስ ነው እንትን ያለው የገባው ማለት ነው ያው እንትኑ ሶሱ እስከ ስር ድረስ ነው የተዋሃደው እንደምትመለከቱት ማለት ነው ይሄን እንደዚህ ካደረኩኝ በኋላ ምን አደርጋለሁ ቺዝ ጨምርበታለሁ ማለት ነው ሁሉም ላይ ቺዝ ጨምራለሁ እንደምትመለከቱት ማለት ነው እንደዚህ ቺዙን ከጨመርኩኝ በኋላ ማለት ነው ሁሉንም ቺዝ ጨምራለሁ እንደዚህ ካደረኩኝ በኋላ ምን አድርጋለሁ ለ እንደዚህ ሁሉም ጋር ከተዳረሰ በኋላ እንደምትመለከቱት ሁሉም ላይ ነው የጨመርኩት ቺዙ ማለት ነው ምክንያቱም ለሁሉም አስፈላጊ ስለሆነ ይቀልጣል ብዙም አይታይም በኋላ ማለት ነው እና እንደ ዘይት የመቅለጥ ባህሪ ስላለው ብዙም እንትን አይልም ማለት አይታይም እንዲህ አይፈጥም እንደዚህ እዚህ ላይ እንደሚታየው አይፈጥም ማለት ነው ኋላ ላይ ምን ይሆናል ይሄ ይቀልጣል ማለት ነው ወደ ዘይትነት ስለሚቀልጥ አይታይም ማለት ነው ያው እንደምትመለከቱት ነው እንዲህ ካደረኩኝ በኋላ ምን ጨምርበት ምን አድርጋለሁ ሁሉ ነገር ተጨማምሮ አልቋል ሁቨን ውስጥ ከተዋለው ማለት ነው ሁቨን ውስጥ ለምን አክል ደቂቃ ነው መክተት ያለብን የሚለውን سنመረከት ይሄውን እኔ ሁለት ፓስታ ነው የተጠቀምኩት ማለት ነው ሁለት ድፍን ፓስታ ነው የተጠቀምኩት ለምን አክል ሰዓት ነው መግባት ያለበትን እና ያለበትን ወደ ሁቨን የሚለውን سنናይ ለ20 ደቂቃ ማለት ነው በቂው ነው በ20 ደቂቃ ውስጥ ሁሉም እንትን ብሎ እሳት ነክቶት መውጣት አለበት ማለት ነው ከዛ በኋላ መመገብ እንችላለን ለ20 ደቂቃ ግን እንትን እንለዋለን ሁቫን ውስጥ እንከታለን ማለት ነው በሌላ የምግብ አሰራር እስክንገናኝ ድረስ መልካም ቆይታ ይሁንላችሁ ሀሳብ አስተያየት ካላችሁ ለግሱኝ እጅግ በጣም ነው ማመሰግነው መልካም ቆይታ ይሁንላችሁ ቻው ላይክ ሼር ማድረጋችሁን እንዳትረሱ አስተያየታችሁንም አትርሱ መልካም ጊዜ